ባለፈው ክፍል ላይ መርማሪዎች የብራዚልን ማዕከላዊ ባንክ የዘረፉትን ሌቦች የተወሰኑትን አባላት አንድ በአንድ ከሰረቁት ገንዘብ ድርሻቸው ጋር እንዴት ተከታትለው እንደደረሱባቸውና ይህንን ለማድረግ ደግሞ ምን አይነት ዘዴዎችን እንደተጠቀሙ አይተናል። በዚህ ክፍል ደግሞ የተቀሩትን የሌቦች አባላት እንዴት አድርገው እንደሚደርሱባቸውና የተወሰኑት ደግሞ ሌላ ባንክ ለመዝረፍ እየተዘጋጁ ያለ ፖሊሶች በምን አይነት መንገድ እንደሚነቁባቸው እናያለን። ፖሊሶች ከያዟቸው የሌቦች አባላት መካከል አንዱ ዴሲመር የሚባል ሰው ነው። ይህ ሰው ከባንክ ዘበኞች ውስጥ ለአንዱ ጉቦ እንደሰጠ ራሱን አጋለጠ። ሲጀመር ይህ ዘበኛ ጓደኛው ነበር፣ ስሙም ኤድልሶን ይባላል። እናም ለዚህ ዘበኛ ጉቦ በመስጠት ስለ ባንኩ አንደርግራውንድ ካዝና የደህንነት ስርዓቶች ሁሉንም መረጃ ማወቅ ችለዋል። የሚፈልጉትን ነገር እንዳለ ሰጣቸው። ለዚህም ነው የክትትል ካሜራዎችን፣ የሙቀት ሴንሰሮችን ወዘተ ጨምሮ ሁሉንም የደህንነት ስርዓቶች ማስወገድ የቻሉት። ስለ ክሬኑና በግድግዳውና በገንዘብ ሳጥኖች መካከል ስላለው ጠባብ መተላለፎች ያወቁት በታሪኩ መጀመሪያ ላይ ያወራናቸው ሁሉንም ዝርዝሮች፣ ይህን ሁላ መረጃ በዚህ ዘበኛ በኩል ነው ያገኙት። ማለትም መርማሪዎች መጀመሪያ ላይ ሲጠራጠሩት የነበረው ልክ ነበር፣ ሌቦቹን ከውስጥ የሚያግዛቸው ሰው ነበር። አሁን ወደ ሌላ ወሳኝ ተጠርጣሪ እንለፍ። ፖሊስ ከምርመራዎቻቸው ውስጥ አንዱን በማሳደድ ላይ ያሉ፣ ስለዚህ ሬሞንዶ ሎሬንዶ ስለተባለው ሰው እያወቁ ስለሱ እንዲታወቁ የሚለው ረዥም ዝርዝር ነው። ባጭሩ ከፍቅረኛው ጋር የሚደዋወላቸውን ስልኮች ጠልፈው ነው። ምንም እንኳን ቢጠነቀቅና በግል ስልኩ ባይደውልም ሁሌ በህዝብ ስልክ ነበር የሚደውለው። ነገር ግን የሱንና የፍቅረኛውን ደውል ብቻ በማዳመጥ ያለበትን ቦታ ማወቅና መከታተል ችለዋል። ወሳኙ ነገር ይህ ሬሞንዶ ከሌቦች ውስጥ አንዱ አባል እንደሆነ እርግጠኛ ነበሩ። ለተወሰኑ ጊዜያት እሱን መከታተላቸውን ቀጠሉ። ይህም የነበረው ከባንኩ ዘረፋ ከአስር ወራት በኋላ ነው። እና የሆነ ቀን ላይ ሬሞንዶ ወደ ሌላ ከተማ ተሳፈረ። ፖርቶ አሌግሬ ወደምትባል የባህር ከተማ ሄደ። እዛ ፖሊሶች ኤርፖርት ከደረሰበት ሰዓት ጀምሮ ሲከታተሉት ቆዩ። ልክ እንደወረደ አሊሳንድሮ የሚባል ሰው ጋር ተገናኘ። ወፍራሙ ይሉታል። ሬሞንዶም ከጓደኛው አሊሳንድሮ ጋር አብረው ከኤርፖርት ወጡ። ከዛ መኪናቸው ላይ ተሰቅለው ሄዱ። ከትንሽ ጊዜ በኋላ እዚህ ቤት ደረሱ። የፌዴራል ፖሊስም ከኋላቸው ነበር። ፖሊሶች ቤቱን እያዩት ሳለ ብዙም ሳይቆይ ሌላ ሶስት ወንዶች መጡ። እነሱም ወደ ቤቱ ገቡ። እናም የተወሰኑ ጊዜያት ባለፉ ቁጥር ሌላ ብዙ ሰዎች እየመጡ ወደ ቤቱ ይገባሉ። የሚመጡትም በትናንሽ ቡድኖች ነው። አንድ ሁለት፣ በዛ ከተባለ ሶስቱ ነው። ፖሊሶች ቤት ውስጥ 11 ሰው መሰብሰቡን አሰሉ። ሁሉም ደግሞ በተለያየ ሰዓት ነው የደረሱት እና ወዲያውኑ እነዚህ ሰዎች የሆኑ ነገር እያቀዱ እንደሆነ አወቁ። ወፍራሙ አሊሳንድሮ ከቤቱ እንደወጣ ፖሊሶች ተከተሉት። ከዛ ወደ ባስ ስቴሽን መሄዱን አስተዋሉ። እዛም የተወሰኑ ሰዎች እየጠበቁት ነበር። አብሯት መኪና ላይ ተሰቀሉ። ይቺ ፊት ለፊታቸው የምታዩት ሰማያዊ ፒክአፕ መኪና ነች። በምስሉ ላይ እንደምትመለከቱት ብዙ እቃዎችን መኪናው ላይ ጭነው ነበር። አሊሳንድሮ እነዚህን ሰዎች በከተማው መሃል ወደሚገኝ አካባቢ ወሰዳቸው። ፊት ለፊታቸው የምታዩት ህንፃ ጋር አወረዷቸው። ሰዎችም ሁሉንም እቃቸውን ይዘው ወረዱ። ፖሊሶችም እነዚህ ሰዎች ይህንን ሙሉ ህንፃ መግዛታቸውን አወቁ። ህንፃው ከመካከላቸው ፌብሪያሶ በተባለው ግለሰብ ስም ነበር የተመዘገበው። በ1.5 ሚሊዮን ሪያል ነው የገዛው። እሺ፣ አሁን የሚያስገርመው እንደዚህ አይነት ሌቦችና ወንጀለኞች በዚህ ያረጀና የደከመ ህንፃ ምን ሊያደርጉበት ነው? ለምንድን ነው እቃቸውን እያስገቡበት ያሉት? እዚህ ጋር ፖሊሶች ወዲያውኑ አዲስ ዋሻ እየቆፈሩ እንደሆነ ተረዱ። አካባቢውን በፍጥነት ሲመለከቱ ከህንፃው በጣም ቅርብ ርቀት ላይ ያለ ባን ሪሱል የተባለ አንድ ትልቅ ባንክ እንዳለ አወቁ። ይህ ባንክ መሬት ስር ትላልቅ ካዝናዎች አሉት። የሌቦች አዲሱ ታርጌት ይህ ነበር። ተመልከቱ፣ ይሄ የሌቦች ህንፃ ነው፣ ይሄ ደግሞ የባንኩ ህንፃ ነው። በጣም ቅርብ ነው። አሁን ግልጽ እንዲሆንላችሁ ይሄ አዲሱ ባንክ የማዕከላዊ ባንኩን ዘረፋ የፈጸሙት ጋንጎች ራሳቸው አይደሉም፣ ነገር ግን አንዳንድ የጋራ የሆኑ አባሎች አሉ። እነዚህን አባሎች በመከታተል ፖሊሶችን ወደዚህ አዲስ የሆነው ጋንግ መራቸው። እንደዚህ አይነት ነገር ሁልጊዜ እዚያ ባለው የጋንጎች ዓለም ላይ ይከሰታል። በአንድ የተወሰነ ዘርፍ ላይ ልምድ ያላቸው ሰዎች፣ ለምሳሌ የባንክ መዝረፍ ወይም ዋሻ መቆፈር ሊሆን ይችላል። እነዚህ ሰዎች ከአንድ ጋንግ ወደ ሌላ በመዘዋወር ከአዳዲስ ሰዎች ጋር በአዳዲስ ስራዎች ውስጥ ልምዳቸውን በማካፈል ድርሻቸውን ይወስዳሉ። ፖሊሶችም እስካሁን ህንፃ ውስጥ ይህን እያደረጉ እንዳለ የሚያረጋግጥ ማስረጃ የላቸውም። ስለዚህ ሳይነቁባቸው እነሱን ማየት የሚያስችል መንገድ መፈለግ አለባቸው። ከዛ ሂደው ከሌቦች ህንፃ ፊት ለፊት ህንፃ ተከራዩ። አሁንም በድጋሚ ተመልከቱ፣ ይሄ የፖሊሶች ህንፃ ነው፣ ይሄ ደግሞ የሌቦች ህንፃ ነው፣ ይህ ደግሞ የባንኩ ህንፃ ነው። ፖሊሶች ካሜራዎቻቸውንና ሌሎች መሳሪያዎቻቸውን አዘጋጁ። የሌቦቹን ህንፃ በሁሉም በኩል የሚከታተሉበትን ካሜራዎችም ገጠሙ። ከፊት ለፊታቸው ስክሪን አስቀምጠው የሌቦቹን እንቅስቃሴ መከታተል ጀመሩ። ሌቦች ህንፃው ላይ እየሰሩበት እንዳለና እያደሱት እንደሆነ ያስመስሉ ነበር። ማንም ሰው እንዳይጠረጥራቸው ሲባል የግንባታ ሰራተኞች ዩኒፎርም እና ኮፍያ እስከ መልበስ ደርሰዋል። ሌላው ደግሞ ሌቦቹ ከህንፃ ውስጥ ብዙ መጠን ያለው ቆሻሻ እያወጡ እንደሆነ ፖሊሶች ተመልክተዋል። እሱም ከመሬት ቆፍረው ያወጡት አፈር እንደሆነ አውቀዋል። ሌቦቹን ሲከታተል የነበረው የፖሊስ ክፍል አዛዥ ብልህ ነበር።
በሱ ስር ላሉት ፖሊሶች የሚጥሉትን ቆሻሻዎች ቼክ ማድረግ አለብን አላቸው። የመሬት ሊሾ ስብርባሪ ካየን ይህ ማለት የሰራቸው ጅማሪ ላይ እንደሆኑና ገና የመሬቱን ሊሾ እየሰባበሩ እንደሆነ ያሳየናል። በቆሻሻው ውስጥ አፈር ካየን ደግሞ መሬት ስር ዋሻውን መቆፈር ጀምረዋል ማለት ነው። ኮንክሪትና ብረት ስናይ ደግሞ የባንኩ አንደርግራውንድ ካዝና ቤት ስር ደርሰዋል ማለት ነው። እቅዳቸው የነበረው ክትትላቸውን መቀጠል ነው። ከዛ መጨረሻ ላይ ሌቦቹ የባንኩ አንደርግራውንድ ክፍል ጋር ሲቃረቡ ሌቦቹን እጅ ከፍንጅ እንይዛቸዋለን አሉ። ነገር ግን በክስተቶች ውስጥ ያልተጠበቀ እድገት ተፈጠረ። ፖሊሶች የሌቦቹን ስልክ ጠልፈው ደውሎቻቸውን ያዳምጡ ነበር። ከዛ አንዳንድ የሌቦች አባላት ከሌላ ሶስተኛ ወገን ዛቻ ይደርስባቸዋል። ይህ ሶስተኛ ወገን በህንፃ ውስጥ ምን እያደረጉ እንደሆነ ማወቁ ግልጽ ነው። እነሱን በማጋለጥ ምትክ ገንዘብ እንዲሰጡት ይዝትባቸው ነበር። ፖሊሶችም ይህ ሶስተኛ ወገን ነገሮችን ውስብስብ ሊያደርግባቸው ስለሚችል ፈርተው ነበር። ነገር ግን እነሱ ለራሱ የዚህ ሶስተኛ ወገን ማንነት አስበውም ሆነ ገምተው አያውቁም። ይህ ሶስተኛ ወገን ሁለት ሰዎች ነበሩ። እነዚህ ሁለት ሰዎችም በአካል ህንፃው ጋር መጥተው ነበር። ፖሊሶች ቁጭ ብለው ህንፃውን እየተመለከቱ እያለ ወደ ህንፃው ገብተው ሌቦቹን ሲያናግሩ አያቸው። የዚህ ሶስተኛ ወገን ማንነትም አወቁ። የሚገርመው ነገር እነዚህ ሁለት ሰዎች ፖሊሶች ነበሩ። ሌቦችን የሚዘርፉ ሙሰኛ ፖሊሶች ናቸው። እነሱን ላለማጋለጥ ሲባል ገንዘብ ይቀበላሉ። እነዚህ ሙሰኛ ፖሊሶች መስመር ላይ ሲገቡ የፌዴራል ፖሊስና የስለላው ቡድን ስራቸው በሙሉ ሊበላሽ እንደሚችል ተሰማቸው። በቃ እዚህ ጋር ወደ ህንፃው ሰብሮ የመግባት ሂደቱን ለማከናወን ወሰኑ። ምንም ነገር ቢፈጠር ለድጋፍ ዝግጁ እንደሆኑ ሲባል ከሌቦች ህንፃ ፊት ለፊት ያለው ህንፃ ላይ ሁለት ስናይፐር አስቀመጡ። ህንፃውን ሰብረው የሚገቡት ቡድኖች ደግሞ ህንፃውን ከበውት በዋናው በር ገቡ። እዚህ ጋር የምታዩት ህንፃውን ሰብረው ሲገቡ የሚያሳይ ትክክለኛው የቪዲዮ ክሊፕ ነው። ህንፃው ውስጥ ሌቦቹ ምንም አልተቃወሙ፣ መሳሪያ አልነበራቸውም። ወዲያውኑ እጅ ሰጡ። ልዩ ኃይሉም ህንፃውን በቀላሉ ተቆጣጠሩት። እነዚህም የተያዙትን ሌቦች የሚያሳይ ትክክለኛ ፎቶና ቪዲዮ ነው። በአጠቃላይ ፖሊሶች 26 ሰዎችን አሰሩ። ሌቦች በጣውላ ሰሌዳዎች የሸፈኑትን የዋሻ መግቢያ ጉድጓዱንም አገኙት። ዋሻው ከውስጥ በብረትና በጣውላ የተደገፈ ነበር። ዋሻውን የመረመሩት ባለሙያዎችም የማዕከላዊ ባንኩ ዋሻ አቆፋፈር ጋር አንድ አይነት መሆኑን አረጋግጠዋል። እና አስቡት፣ ሌቦቹ ረዥም ርቀት ቆፍረው ነበር። ኦልሬዲ 78 ሜትር ላይ ደርሰዋል። የባንኩ ካዝና ጋር ለመድረስ 12 ሜትር ብቻ ነበር የቀራቸው። ከነዚህ ከታሰሩት ሁሉ መካከል ማዕከላዊ ባንኩን ከዘረፉት የሌቦች ቡድን ላይ መኖራቸው የተረጋገጠ ሁለት ሰዎች ብቻ ነበሩ። እነሱም ሬሞንዶ እና ወፍራሙ አሌሳንድሮ ናቸው። አሁን 2007 ዓ.ም ላይ ደርሰናል። ማዕከላዊ ባንኩ ከተሰረቀ 2 ዓመት አለፈ እና እስካሁን አንዳንድ ተከሳሾች አልተገኙም። ነገር ግን ምርመራዎች እንደቀጠሉ ነው። ምርመራቸው ላይ ምንም አዲስ ነገር አልነበረው። የወንጀለኞችን ስልክ በመጥለፍና በቤተሰቦቻቸው በኩል መከታተላቸውን እንደቀጠሉ ነው። ከነዚህ ተከሳሾች መካከል አንዳንዶቹ አስደናቂ የሆነ የእስር ጊዜ ነበራቸው። ለምሳሌ ይህ ተከሳሽ ስሙ ጆዜ ማርሊዮዶ ነው። የፌዴራል ፖሊሶች ጺሙን አሳድጎ አገኙት። በመጀመሪያ ላይ አላወቁትም ነበር። ነገር ግን ከሚስቱ ጋር አብሮ ሲያዩት በእሷ በኩል ሊያውቁት ቻሉ። ፖሊሶች ኖርማል ልብስ ለብሰው ነበር። ከዛ እሱን ለመያዝ የወሰኑ ጊዜ አንዱ ፖሊስ ወደ እሱ ተጠግቶ በጆሮ ስር የፌዴራል ፖሊስ ነን፣ ጨዋታው አልቋል፣ ጌም ኦቨር አለው። ከዛ ወዲያውኑ የፌዴራል ፖሊስ የሚለውን ቃል እንደሰማ ራሱን ስቶ ወደቀ። በኋላ ላይ ሲነቃ ታስሮ ነበር። ከዛ እየተናገረ ያለ ቪዲዮ መቅረጽ ጀመሩ። እስኪ ያወራውን እንስማው። Eu passei uma situação tão feia de um jeito, eu comia milho verde carrapato e purgo no meu corpo, passava mão de cera assim o jeito. የሚገርመው ነገር እነዚህ ሁለት ዓመታት ምንም እንኳን ሚሊዮነር ቢሆንም በህይወቱ እጅግ አስከፊዎቹ ዓመታት መሆናቸውን መናገሩ ነው። ሁልጊዜ በጭንቀት ነው የኖረው። ከዛ ውሰዱኝ፣ እስር ቤት አስገቡኝ፣ እዛ ይሻለኛል ማለት ጀመረ። ያለፈውን የጨለማ ህይወቱን ትቶ በትክክለኛው መንገድ ህይወቱን መኖር እንደሚፈልግ ተናገረ። ፖሊሶችም ገንዘቡን ያስቀመጥክበትን ቦታ አሳየን ሲሉት እሱም ገንዘቡ ወዳለበት መራቸው። ከመሬት ውስጥ ሁለት ማዳበሪያዎችን አወጣላቸው። ማዳበሪያዎች ውስጥ ማቀዝቀዣዎች ነበሩ። አንዱ ማቀዝቀዣ ውስጥ የካሽ ገንዘቡን ያስቀመጠበት ሲሆን ሁለተኛው ማቀዝቀዣ ውስጥ ደግሞ ለገዛቸው ንብረቶች ሰነዶችና የባለቤትነት ምስክር ወረቀቶች አሉበት። ፖሊሶችም ሁሉንም ነገር ወሰዱበት፣ የካሽ ገንዘቡን፣ የገዛቸውን ሪል ስቴቶችና ሌሎች ንብረቶችንም። የፖሊስ አዛዥም እንዲህ አለ፣ ከዝርፊያው በኋላ በእርግጠኝነት ወደ ድሮ ድህነት የተመለሰው ብቸኛው ሰው ጆዜ ነው። ምንም ነገር አላስቀረንለት። ይህም ትኩረት ከሳቡት ክስተቶች ውስጥ አንዱ ነበር። ሌላው በዚህ ዓመት በ2007 ዓ.ም ላይ ከተያዙ ተከሳሾች ውስጥ አንዱ አሊማው ነው። የዘረፋውን ሂደት ከሚመሩት ሰዎች ውስጥ አንዱ ነው ብሎ ያስቡ ነበር። ምናልባትም የዘረፋውን ሀሳብ ያመጣው እሱ ሊሆን ይችላል ብሎ ያምናሉ። አሊማውን ሲያገኙት ጺሙንና ጸጉሩን አሳድጎ ነበር። የራሱን መልክ በተቻለ መጠን ለመቀየር ሞክሯል። ከዚህም አልፎ ለራሱ ፌክ መታወቂያዎችን አዘጋጅቶ የተለያዩ ስብዕናዎችንና ሙያዎችን ይዞ ነበር። አንዴ ነጋዴ፣ አንዴ ደግሞ ገበሬ ያለ ሌሎችንም ያዘ። ፖሊሶች ሲከታተሉት በነበረበት ጊዜ በመልኩ እርግጠኛ አልነበሩ፣ ምክንያቱም መልኩን ቀይሮ ነበር። ጸጉሩንና ጺሙን አሳድጓል። ነገር ግን በመጨረሻ ላይ
በቀኝ እጁ ላይ በነበረው ንቅሳት አወቁት። ይህ ንቅሳት የሱን ማንነት የሚያረጋግጥ ማስረጃ ነበር። በመጨረሻም አሊማውን በቁጥጥር ስር አውለው ክሱን አረጋገጡበት። እናም ከሱ ያገኙትን ጥሬ ገንዘብም ሆነ ሪስቲቶችንና ሌሎች ንብረቶችንም ወሰዱበት።